ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች እንደምን አላችሁ? ይህ የ8ኛ ክፍል ባዮሎጂ ዩኒት 3 ሁማን ባዮሎጂ ኤንድ ሄልዝ የሚለው ፓርት 2 ነው ማለት ነው። ከዚህ ቀደም እንግዲህ በፓርት 1 ስለ ሪፕሮዳክቲቭ ሲስተም በደንብ ስንወያይ ነበር ማለት ነው። ከዛ መካከል ፕራይመሪ ኤንድ ሰከንዳሪ ሴክሹዋል ካራክተሪስቲክስ የሚል ነገር ስናይ ነበረ። እንግዲህ ፕራይመሪ ማለት ናቹራሊ ኦከር የሚያደርግ ካራክተሪስቲክስ ሲሆን ሰከንዳሪ ደግሞ which occurs during maturity ማለት ነው። In addition to that, male reproductive organs and female reproductive organ የሚሉ ቶፒኮችን በደንብ ስናይ ነበር ማለት ነው። ከዛ በተጨማሪ ደግሞ ማንስትሬሽን ሳይክል ምን እንደሆነ ስናይ ነበረ። እንግዲህ ማንስትሬሽን ሳይክል እንዴት ነው የሚፈጠረው? እንቁላል ከጉብሪቱ ወይም ከኦቫሪ ወደ ፋሎፒያን ቱብ ወይም ወደ ቦይ እንቁልጢ ሙቭ ታደርጋለች። ሙቭ የምታደርገው ወይም ፕሮሰሱ ምን ይባላል? ኦቭሌሽን ወይም ውጻት ይባላል። ከዛ በኋላ ፋሎፒያን ቲዩብ ላይ ለተወሰነ ጊዜ ትጠብቃለች። የምትጠብቀው ምንድነው? የወንድ ዘርን ወይም ስፐርም ሴልን ትጠብቃለች። በዛ ጊዜ እንግዲህ ኦቫሪ ኦስትሮጅን እና ፕሮጀስትሮን አምርቶ ዩትረስ ወይም ማህፀን እንዲዳብር ያደርጋል። ከዛ ለተወሰነ ጊዜ ስፐርም ኤግ ሴሏ የወንድ ዘር ስትጠብቅ ቆይታ ካጣች ኦቫሪ ምን ያደርጋል? ፕሮጀስትሮን እና ኦስትሮጅን ማምረቱን ያቆምና የማህፀን ግድግዳ እንዲፈርስ ያደርጋል። ያቲክ የሆነ ግድግዳ ይፈርስና በደም አማካኝነት ስሩ ቫጂና ፍሎ ያደርጋል ወይም ብሊድ ያደርጋል። that bleeding is called menstrual ይባላል። and process which is called menstrual cycle እንለዋለን ሳይክሉን ማለት ነው። ኦኬ ሌላ ደግሞ ፈርቲላይዜሽን የሚባለው ደግሞ የሴቷ እንቁላል የወንድ ዘር ካገኘች እና ፊውዥን ከፈጠሩ ዛይጎት ይፈጠራል። ኦኬ ምን ይባላል? ያ ፈርቲላይዜሽን ይባላል። ፈርቲላይዜሽን ከተፈጠረ በኋላ ከፋሎፒያን ቱብ ወደ ማህፀን ሙቭ ታደርግና ኢምፕላንት ታደርጋለች ወይም ትጣበቃለች። ከዛ ኤምብሪዮ ይፈጠራል፣ ፕሬግናንሲ ይከሰታል ማለት ነው። ከዛ በተጨማሪ ደግሞ በፓርት 1 ያየነው ሪፕሮዳክቲቭ ሄልዚ የሚል ነገር ነበረ። በዛ ውስጥ እንግዲህ ፊሜል ጀንታል ሙቲሌሽን ምን እንደሆነ፣ ኤርሊ ማሬጅ ምን እንደሆነ፣ ሬፕ ምን እንደሆነ፣ ኢሌጋል ኤንድ አንሴፍ አቦርሽን ምን እንደሆነ እንዲሁም ሴክሹዋል ትራንስሚትድ ኢንፌክሽን ወይም ሴክሹዋል ትራንስሚትድ ዲዚዝ ምን እንደሆኑ ስናይ ነበረ። በዛሬው እንግዲህ በፓርት 1 ደግሞ ከሴክሹዋል ትራንስሚትድ ዲዚዝ መካከል ዋናውና አንዱ የሆነውን ስለ HIV ኤድስ በደንብ እንወያያለን ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት ጋብዛለሁ። ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ በማድረግና በየጊዜው የሚለቀቁ ቪዲዮዎች ደግሞ ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት ጋብዛለሁ። ወደ ዕለቱ ክላስ አለፍኩ። እንግዲህ ይህን ክላስ ከተማርን በኋላ ምን ማወቅ አለብን? show the local, national, global distribution of HIV AIDS, explain its impact in the society and express willingness to give care and support to PLWHA. Okay, and demonstrate assertiveness, decision making and problem solving skills to prevent HIV ይለናል ማለት ነው። ስለዚህ እነዚህ ሁለት ፖይንቶች ከዚህ ክላስ በኋላ ማወቅ ይጠበቅብናል ማለት ነው። እዚህ ጋር የወርድ አዲስ ስለሆነባችሁ PLWHA የሚለው አብሪቬሽን ነው። ምን ማለት ነው? people living with HIV AIDS ማለት ነው። people living with HIV AIDS ማለት ነው። ኦኬ እዚህ ላይ ምናልባት እቺ አብሪቬሽን ትንሽ አስቸግራችሁ ከሆነ ማለት ነው። የመጀመሪያው ቶፒክ here distribution of HIV AIDS local, national and global levels. What is HIV? First we have to define the word HIV. HIV ማለት ምን ማለት ነው? HIV means is an abbreviation which means human immunodeficiency virus ማለት ነው. Is a virus that causes a disease called AIDS. That means acquired immunodeficiency syndrome. ምን ማለት ነው? እንግዲህ HIV ማለት ቫይረስ ነው፣ የቫይረስ አይነት ነው። ይህ ቫይረስ ምን የሚባል በሽታ ያመጣብናል? ኤድስ የተባለ። ኤድስ ማለት ደግሞ acquired immunodeficiency syndrome የሰው ልጅ የተፈጥሮ የመከላከል አቅምን ማዳከም ማለት። በእርግጥ ኤድስ ራሱ በሽታ ላይሆን ይችላል፣ ግን ሌሎች በሽታዎች ሲመጡብን መከላከል አንችልም። ምክንያቱም ይህ ቫይረስ በተፈጥሮ በሽታን የመከላከል አቅማችንን ያዳክምና ሌሎች ትናንሽ በሽታዎች ሲመጡ ራሱ በቀላሉ እንድንጠቃ ያደርገናል ማለት ነው። ኦኬ ቫይረሱ የሚያጠቃው በሽታ የመከላከል አቅማችን ነው የሚያጠቃው። ለምሳሌ ማን ነው የሚያጠቃው? ዋይት ብለድ ሴል ነው። ዋይት ብለድ ሴል እንግዲህ በሽታ መከላከል ነው ስራው።
ኦኬ ሶ ያንን ያጠቃል። ሌላ ጉንፋንም ይሁን ሌሎች ተያያዥ በሽታዎችም ሲመጡ በቀላሉ እንጠቃለን ማለት ነው። ሶ ኤዲስ is mainly transmitted by sexual intercourse so far for the disease caused by HIV and that damages the immune system there is no cure or vaccine ይለናል። እንግዲህ በዋናነት ኤዲስ የሚባለው በሽታ ትራንስሚት የሚሆነው ወይም የሚተላለፈው በሴክሹዋል ኢንተርኮርስ ነው። ነገር ግን ሁሌ በሴክሹዋል ኢንተርኮርስ ብቻ ላይሆን ይችላል። ሌሎች መተላለፊያ መንገዶችም አሉት። እናም ምንም አይነት ኪውር ወይም መድኃኒት ወይም ቫክሲን ክትባት የሚሆን መድኃኒት የለውም እስካሁን ድረስ ይህ ቫይረስ ማለት ነው። ኦኬ የሚያጠቃው ደግሞ ኢሚዩን ሲስተማችን ወይም በሽታ የመከላከል አቅማችንን ነው የሚያጠቃ። So the incidence of AIDS has increased in epidemic proportion in the last decades. Basically, the high risk group includes homosexual men, intravenous drug user, sex worker, hemophilias, as well as the sex partner of person in these groups ይለናል። ምን ማለት ነው እንግዲህ አሁን ሆሞሴክስ የሚባለው ይሄ ግብረ ሰዶማውያን የሚባሉት የግብረ ሰዶም ማለት ከተመሳሳይ ጾታ ጋር ወሲባዊ ግንኙነት የሚፈጽሙ ሰዎች እነዚህ በከፍተኛ ሁኔታ ተጠቂዎች ናቸው። ኦኬ ድረግ ዩዘሮች ወይም እነዚህ መድኃኒት የሚያዘዋውሩ የሚጠቀሙ ሰዎች እንዲሁም ሴክስ ወርከሮች የሚባሉ በፕሮስቲቲዩት ራሳቸውን የሚያስተዳደሩ ወይም በሽርሙጥና የሚሆን ሊሆን ይችላል ወይም በሴተኛ ዳሪነት ራሳቸውን የሚያስተዳድሩ ሰዎች ለዚህ በሽታ በከፍተኛ ሁኔታ ተጠቂዎች ናቸው። ኦኬ ሰው እነዚህ ግሩፖች በከፍተኛ ሁኔታ ለዚህ በሽታ ተጠቂ ናቸው ማለት ነው። እንግዲህ እዚህ ግራፍ ላይ እንደምታዩት ወይም እዚህ ማፕ ላይ እንደምታዩት የዓለም ካርታ አለን። ዲስትሪቢዩሽን ነው በዓለም አቀፍ ደረጃ። ኦኬ ማፕስ ኦፍ ግሎባል ዲስትሪቢዩሽን ኦፍ HIV AIDS in 2010 ያለውን መረጃ ነው የሚያሳየን። እንግዲህ የመጀመሪያው ከለር ከ15% እስከ 28% ኦኬ ያክል ሰዎች የተያዙበት ነው። ለምሳሌ ይሄ ከለር ማለት በጣም ብላክ የሆነው ልክ የሳውዝ አፍሪካ አካባቢ ይዞ ይሄን አካባቢ የተወሰነ ኢስት ፓርት ኦፍ አፍሪካን የሚጨምራል። ይሄ ፓርት ምንድነው በከፍተኛ ሁኔታ በኤችአይቪ ኤዲስ የተጠቃ ማህበረሰብ የሚገኝበት ቦታ ነው። ያ ማለት ከ15% እስከ 28% ያክሉ ሰዎች በዚህ አካባቢ ተጠቅተዋል ማለት ነው። in addition to that ይሄ ከለር የተወሰነ ከዚህ ፈዘዝ ያለ ከለር ያለበት የቱ አካባቢ ነው? ኦኬ ይሄ ይመስላል እዚህ አካባቢ ላይ አልፎ አልፎ እንደነዚህ አይነት ቦታዎች ላይ ምንድነው ደግሞ ይሄ ከ5 እስከ 14.9% ያክል የተያዘበት። ይሄ ከለር ደግሞ ሶስተኛው ከለር ከ1 እስከ 4.5 ይሄ ማለት አብዛኛው የኤዥያ ክፍል ይሄም የአፍሪካ ሴንትራል አፍሪካኑ አካባቢ ይዞ እስከ ስንት ፐርሰንት እስከ 4.9% ድረስ ያሉ ሰዎች የተያዙበት ኤሪያ ነው ማለት ነው። ይሄ ከለር ደግሞ ከ0.5 እስከ 0.9 ይለናል። የቱ ማለት ነው? ይሄ ከለር ማለት ነው። ዴን በጣም ፈዘዝ ያለው ደግሞ የቱ ማለት ነው? ይህ አካባቢ የቻይና ምናምን ኢንዲያ አካባቢ ይዞ ከ0.1 እስከ 0.4% ይለናል። በጣም ፈዘዝ ያለው ከለር ደግሞ ከ0.1 በታች ይሆን ይሄ ማለት ነው። ይሄ አካባቢ ከ0.1% በታች ያሉ ሰዎች ብቻ ናቸው የተያዙበት። ይሄ ከለር ደግሞ ኖ ዴታ ይለናል። ምንም አይነት ዴታ የለም ይሄ አካባቢ ማለት ነው። ሶ ዲስትሪቢዩሽኑ እንግዲህ ይሄንን ይመስላል ማለት ነው። how is HIV transmitted? እንዴት ነው ይሄ በሽታ ሊተላለፍ የሚችለው? Infection with HIV occurs by the transfer of blood, semen, vaginal fluid, pre-ejaculate fluid or breast milk ሊሆን ይችላል። እንግዲህ በዋናነት ኦልሞስት ወደ 90% የሚሆነው በሽታ የሚተላለፈው በምን ነው? በብለድ እና በሴመን ወይም በቫጂናል ፍሉድ ነው። ሞስት ኦፍ ዘ ታይም በብለድ ነው። ብለድ ቱ ብለድ ኮንታክት። አሁን ሰመን ስንል የወንድ ዘር ነው። ስፐርም ሴል እና ፍሉድን ነገር የያዘው የወንድ ዘር ነው። እዛ ውስጥ በከፍተኛ ሁኔታ ቫይረሱ ይጠራቀማል። in addition to that vaginal fluid ወይም በሴቶች የመራቢያ አካል ውስጥ የሚወጣ ፍሉድ ላይ ከፍተኛ የሆነ የቫይረስ ክምችት ይገኛል ማለት ነው። ሌላው ደግሞ pre-ejaculated fluid የሚባል ነገር አለ። እንዲሁም breast milk ወይም በጡት ማጥባት ጊዜም ይተላለፋል ማለት ነው። So these are body fluids in which both free HIV particles and virus infected immune cells are
present quite in a group in a good member ማለት ነው። ሰው in a good number የሚገኝበት ወይም በከፍተኛ መጠን ቫይረሱ ሊገኝ የሚችልባቸው ቦታዎች እነዚህ ቦታዎች ላይ ነው። ደማችን ላይ semen, vaginal fluid, pre-ejaculated fluid and breast milk ወይም ሚልክ ላይ ይገኛል ማለት ነው። the four major routes of transmission are ወይም መተላለፊያ መንገዶች የሚባሉት ደግሞ እነዚህ አራቱ ናቸው። የመጀመሪያው አንሴፍ የሆነ ሴክስ ነው ወይም ልቅ የሆነ ግብረ ስጋ ግንኙነት የምንለው ማለት ነው። ሌላው ኮንታሚኔትድ ኒድልስ ብቻ ሳይሆን ሌሎች አሁን መርፌ ነው የሚለው ከመርፌ በተጨማሪ ማንኛውም ስለታማ ነገር ያስተላልፋል። ቤሳ፣ ምላጭ ወዘተረፈ እነሱ ነገሮች ያስተላልፋሉ ማለት ነው። ከዛ በተጨማሪ ብረስት ሚልክ ወይም በጡት ማጥባት ጊዜም ይተላለፋል። then finally transmission from an infected mother to her baby at birth በወሊድ ጊዜም ይተላለፋል ማለት ነው። እንግዲህ ጥንቃቄ የማይደረግ ከሆነ ሰው እዚህ ጋር ደግሞ ምን ይለናል? people with HIV AIDS in different regions of the world ይለናል። እንግዲህ ያለው ዴታ ይሄን ይመስላል። ኦሺኒያ የሚባለው አካባቢ ኢንፌክትድ በፐርሰንት ደረጃ ኢንፌክትድ የተደረጉ ሰዎች 1% ናቸው። ነምበሩ ደግሞ 59000 ያክል ሰዎች እንደተያዙ መረጃዎች ያመለክታሉ። ኖርዝ አሜሪካ 4% የሚሆነው ህዝብ ተይዟል። ካሪቢያን ኤንድ ላቲን አሜሪካ 6% ህዝብ ነው የተያዘው። ዌስተርን ኤንድ ሴንትራል ኢሮፕ 2.5 ሚድል ኢስት ኤንድ ኖርዝ አፍሪካ 1%. ኦኬ and ሰብሳሃራን አፍሪካ የሚባለው እንግዲህ ከሰሃራ በታች የሚባሉ ቦታዎች ማለት ነው 67% assume 22 million people are living with this virus 67% እንግዲህ ከግማሽ በላይ የሚሆነው እንግዲህ ከ50% በላይ ነው ከግማሽ ፐርሰንት በላይ የሚሆነው ህዝብ ከኤችአይቪ ኤድስ ጋር ይኖራል ይለናል። ኢስተርን ዩሮፕ and ሴንትራል ኤዥያ 4.5 ኢስት ሳውዝ and ሳውዝ ኢስት ኤዥያ ደግሞ 14% ያክል ህዝብ ከቫይረሱ ጋር ይኖራል ማለት ነው። ፕሪቫላንስ ኦፍ ኤችአይቪ ኤድስ ኢን ኢትዮጵያ ደግሞ ስናይ በኢትዮጵያ ውስጥ ደግሞ ያለውን ደረጃ ስናይ ፕሪቫላንስ ኢን አዳልት ዳት ሚንስ ከ15 እስከ 49 ዓመት ያሉ ሰዎችን ስናይ 4.4 ሚሊዮን ህዝብ ከምን ጋር ይኖራል? ከኤችአይቪ ቫይረስ ጋር ይኖራል። ኦኬ ውሜንን ስናይ ደግሞ ከ15 እስከ 49 ያሉ ውሜኖች 0.77 ሚሊዮን ያክል ህዝብ ሴቶች ከበሽታው ጋር ይኖራሉ። ችልድረን ስናይ ደግሞ ወይም ልጆችን 0.23 እንዲሁም ኦርፋን ወይም ወላጅ አልባዎችን ደግሞ 0.23 ያክል ህፃናት ከቫይረሱ ጋር ይኖራሉ ማለት ነው። ያ ማለት እንግዲህ በሽታው ምን ያክል በከፍተኛ ሁኔታ ተስፋፍቶ እንደሚገኝ የሚያመለክት መረጃ ነው ማለት ነው። So there is an impact of HIV AIDS on society. What is the impact or what are the impacts of this virus or this disease on the society? Okay, what are the effects of HIV AIDS on society? HIV AIDS epidemic is causing serious illness and premature disease among the young and productive ages of the society. እንግዲህ ኤችአይቪ ኤድስ ብዙ ጊዜ የሚያጠቃው ወጣቱ ማህበረሰብ ነው። ለምን ከተባለ ሞስት መተላለፊያው በሴክሹዋል ኢንተርኮርስ ስለሆነና በዚህ ዘርፍ ደግሞ የሚሳተፈው ወጣቱ ክፍል ስለሆነ ያንገርስተሩ እንዲሞት ከፍተኛ አስተዋጽኦ ያደርጋል ይሄ በሽታ ማለት ነው። ስለዚህ ሶሳይቲው ላይ ፕሮዳክቲቭ ኤጁን ነው የሚያጠቃው ማለት ነው። It has devastated countless families and community በጣም ብዙዎችን ያጠፋብን እስካሁን ማለት ነው። In developing country like our country, it has a serious affected the nation's effort to fight poverty, improve food security and healthcare effects. Okay. አሁን በጣም ወጣቱን አምራች ኃይሉን በማጥፋቱ ምክንያት በሀገራችን ኢትዮጵያ ራሱ ፖቨርቲን እንዳንዋጋ ወይም ድህነትን እንዳንዋጋ እና የተለያዩ የምግብ ሴኩሪቲ እንዳይኖረን ወይም በምግብ ራሳችንን እንዳንችል ያደረገን ያለበት ሁኔታ ነው የተፈጠረው ማለት ነው። So generally HIV AIDS reduce productivity by reducing the person's ability to do work, okay? Reduce the income and ability to support one's family because of extra expense for treatment. አሁን ወጣቱን ማህበረሰብ ወይም አምራች ማህበረሰቡን ማጥቃቱ አልበቃ ብሎት ያን ማህበረሰብ ለመደጎም ወይም ለመርዳት ኤክስትራ የሆነ ኤክስፐንስ ወይም ተጨማሪ ወጪ ያስወጣናል ማለት ነው። ከፍተኛ የሆነ ጥንቃቄ ያስፈልጋል ለዚህ በሽታ።
Moreover, it may end up with family separation including orphanage and widows ሊከሰት ይችላል። ይህ ማለት ወላጅ አልባነት ወይም እኒህ ወላጅ አልባ ሲሆኑ ደግሞ በጎዳና መተዳደር ምናምን እሱን ሁላ ሊያመጣ ይችላል። This can increase the risk of women to HIV AIDS infection እንዲይዛቸው ከፍተኛ የሆነ አስተዋጽኦ ያደርጋል ማለት ነው። It disrupts socio-economy orders. Okay? socio-economy ማለት more orphan እና widows እንዲኖር ያደርጋል። and gender disparities የሚባል ነገር እንዲከሰት ያደርጋል by increasing the risks of women to HIV and AIDS infections. Okay? so በዚህ ምክንያት socio-economyውን disorder ያደርገዋል። It also strains the resource of communities by diverting its effort to fight the epidemics rather than concentrating on development. ኦኬ አሁን እድገት ላይ ጥረት እንዳናደርግ በሽታውን ለመዋጋት በመናረገው ውጊያ እድገታችን እንዳይመጣ ወይም እንዳንበለጽግ የሚያደርግ ደንቀራ ነገር ነው የበሽታ ማለት። ኦኬ ብዙ ሰዎች እንደቀላል ነገር ያዩታል፣ ግን እጅግ በጣም ከፍተኛ ሲሪየስ የሆነ ኢሹ ሊሆን ይገባል ማለት ነው የበሽታ። there is a key terms here. HIV ማለት a virus that causes AIDS ነው። ኤድስ የሚባለውን በሽታ ሊያደርስ የሚችል ቫይረስ ነው። ኤድስ ማለት ደግሞ disease of that destroy body's defense system ወይም በሽታን የመከላከል አቅምን የሚያጠቃ በሽታ ነው። ሌላው ደግሞ ሃይ ሪስክ ግሩፕ የሚባለው ግሩፕስ ኦፍ ሃይሊ vulnerable to HIV AIDS ሃይ ሪስክ ግሩፕ የምንላቸው በዋናነት ለኤችአይቪ ኤድስ በቀላሉ ተጋላጭ የሚሆኑ ለምሳሌ ኦርፋኔጅ የሚባሉ ወይም ኦርፋን የሚባሉት ወላጅ አልባዎች ለዚህ ይጋለጣሉ። ሴክስ ወርከሮች፣ ሆሞ ሴክስ ሜንስ የሚባሉት ለዚህ ተጋላጭ ናቸው። ስለዚህ እነዚህ ሃይ ሪስክ ግሩፕስ ይባላሉ ማለት ነው። ሌላው ደግሞ ሩት ኦፍ ትራንስሚሽን ማለት ሚንስ ኦር ዋይስ ኦፍ ትራንስሚሽን ኦፍ ዲዚዝ ማለት ነው። ኦኬ ሌላው ርዕሳችን ደግሞ ኬር ኤንድ ሳፖርት ቱ ፒፕል ሊቪንግ ዊዝ ኤችአይቪ ኤድስ። አሁን ኤችአይቪ ኤድስ ጋር የሚኖሩ ሰዎችን እንዴት አድርገን ነው እንክብካቤ የምናደርግላቸው እርዳታስ ልናደርግላቸው የምንችለው? ፒፕል ሊቪንግ ዊዝ ኤችአይቪ ኤድስ that means የአብሪቬሽን ፒፕል ሊቪንግ ዊዝ ኤችአይቪ ኤድስ ማለት ነው are found to be living without the knowledge of their health status or medical care። አሁን ከዚህ በሽታ ጋር የሚኖሩ ብዙ ሰዎች በሽታው ይኖርባቸው አይኖርባቸው ሳያውቁ እንዲሁም በሕክምና ክትትል ሳያደርጉ ነው የሚኖሩት። ኦኬ if such people have access to information, treatment, care and support within their own community, they can live healthy and productive life. ኦኬ አሁን እነዚህ ሰዎች ኢንፎርሜሽኑ ቢኖራቸው፣ ትሪትመንት ቢደረግላቸው፣ ጥንቃቄ እንዲሁም እርዳታ ቢደረግላቸው ከጤናማው ማህበረሰብ ጋር እኩል መኖር ይችላሉ፣ እኩል ማምረት ይችላሉ። This will be a good as it initiates others to be tested for HIV after counseling. So, giving care and support for people living with HIV/AIDS and their family is helpful for society, safety or others and themselves. So እንግዲህ ስለ ኤችአይቪ ኤድስ ስናወራ ካውንስሊንግ ያስፈልጋል ወይም ምክር ማለት ነው፣ ምክርና አገልግሎት። ምክንያቱም ብዙ ጊዜ በዚህ በሽታ ተያዝን ሲሉ ሰዎች ራሳቸውን ለማጥፋት ጥረት ሲያደርጉ ይታያሉ ወይም ራሳቸውን ይጥላሉ። ኦኬ ስለዚህ ከተመረመሩ በኋላ እና በሽታው ከተገኘባቸው ካውንስሊንግ ወይም ምክር ያስፈልጋል ማለት ነው። So when care and support is based on our own willing and concern, the effect gives us strength for a better achievement. ስለዚህ እርዳታና ጥንቃቄ ልናደርግ ይገባናል ማለት ነው። የተያዙ ሰዎችን ማግለል፣ መድሎ የሚባሉ ነገሮች እጅግ በጣም ኋላ ቀር የሆኑ አስተሳሰቦች ስለሆኑ ሳፖርት ልናደርግ ይገባናል፣ ኬር ልንሰጣቸው ይገባናል ማለት ነው። As a result, better care and support involves the quality of life of people living with HIV/AIDS, their family and community. Moreover, care and support is also important to help efforts to prevent the spread of HIV/AIDS ይለናል ማለት ነው። ሌላው ደግሞ ላይፍ ስኪል ይለናል። ላይፍ ስኪል provides you with skills such as self-assertiveness, decision making, problem solving. ኦኬ እነዛውን ችግሮችን የመፍታት የሆነ በራሳችን ዲሳይድ የማድረግ ወይም ውሳኔ የመወሰን ስኪል ምን እንለዋለን? ላይፍ ስኪል እንለዋለን። ወይም
ላይፍ ስኪል እነዚህ እንድናደርግ ያደርገናል ማለት ነው። you can use these skills to translate information with about HIV AIDS into protective behavior። እንግዲህ በአጠቃላይ ስለ HIV AIDS ስናወራ ግልጽ በሆነ መንገድ መወያየት፣ ማወቅ፣ መመካከር መቻል አለብን። ነገር ግን ድብቅ በሆነ መልኩ የምናደርግ ከሆነ ምን እያደረግን ነው ማለት ነው? በሽታውን ውስጥ ለውስጥ እያስፋፋ ነው ማለት ነው። በነገራችሁ ላይ most of the time በሽታው በኃይለኛው አሁን 67% የሚሆነው በሽታው ተስፋፍቶ ያለ አፍሪካ ውስጥ ነው። ለምንድን ነው ከተባለ አፍሪካ ውስጥ ስለዚህ በሽታ ማውራት በራሱ ልክ እንደ ነውር የሚቆጠርበት ቦታ ነው። ማውራቱ እኮ ለጥንቃቄ ይጠቅማል። ማውራቱ ለሌሎች ጤናማ ለሆኑ ሰዎች በሽታው እንዳይተላለፍ ቅድመ ጥንቃቄ እንዲደረግ ያደርጋል። ነገር ግን የተያዘው ሰው እንደተያዘ አይናገርም። ለምን ከተባለ ማግለልና መድሎ ይደርስብኛል ብሎ ስለሚያስብ። እሱ ግን ውስጥ ለውስጥ ስራውን ልክ እንደ ጤነኛማ ሰው በሽታውን ውስጥ ለውስጥ እያስፋፋው ነው ማለት ነው። ስለዚህ ከኛ ሊጠበቅ የሚችለው ስለ በሽታው በስነ ስርዓት ተወያይተን የሆነ ጓደኛችንም ተይዞ ከሆነ ካውንስሊንግ ወይም ምክር በመስጠት ኦኬ፣ ልክ እንደ ማንኛውም ጤናማ ሰው እንደውም በዚህ ሰዓት የተወሰነ ማስታገሻ ወይም ማራዘሚያ የሚባል በመድኃኒት ነገር ስላለው እሱም በጊዜው በጊዜው ያ ማለት በሽታው ከፍተኛ ደረጃ ላይ ከመድረሱ በፊት እንዲወስድ ምክር በመስጠት ልናበረታታና ልንደግፍ ይገባናል ማለት ነው። It is essential to assertive and describe your idea, plan and stand in the polite and convincing way to others. At the same time, making decision about sex or marriage involving negotiation skill. አሁን ለምሳሌ በሴክስ ወይም ማሬጅ ጊዜ ወይም በጋብቻ ጊዜ ከጋብቻ በፊት ምርመራ ሊኖር ያስፈልጋል። ኦኬ፣ ራስን ማወቅ ያስፈልጋል። ነገር ግን ጋብቻ ከመፈጠሩ በፊት ምርመራ ካልተካሄደ ምናልባት ከሁለት አንዱ ተይዞ ሊሆን ይችላል። ስለዚህ በሽታው በቀላሉ ተላለፈ ማለት ነው። ስለዚህ ቢፎር ማሬጅ ምን ማድረግ አለብን ማለት ነው? ራሳችንን ማወቅ መቻል አለብን ማለት ነው። Above all, solving problems wisely to identify and handle uncomfortable situation like unprotected dating condition or sex is important for one's life. So unprotected የሆነን ነገር ማስወገድ መቻል አለብን። unprotected የሆነን ሴክስ ማስወገድ መቻል አለብን። ኦኬ፣ ሶ unprotected የሆነ ኮንዲሽን በሙሉ ማስወገድ መቻል አለብን። You can develop and practice life skill. life skill ማለት ምንድነው ብለናል? which provides assertiveness, decision making እና problem solving ሊሰጠን የሚችል skill which is called life skill ብለናል ማለት። So life skill when you participate in school clubs or community based activity. Remember, the main goal of youth or oriented HIV/AIDS prevention is to inform youngster about HIV/AIDS. አሁን HIV/AIDS ክለብ በትምህርት ቤቶች ላይ ይመሰረታል፣ በአካባቢያችን ላይ ሊመሰረት ይችላል። ለምንድን ነው አገልግሎቱ? አዌርነስ ለመስጠት፣ እውቅና ለመስጠት፣ ስለ በሽታው ኢንፎርሜሽን ለመስጠት ነው ይሄ ነገር የሚቋቋመው። ኦኬ፣ this enables the youth to develop skill like the ability to organize situation and behavior and their possible effect before making a decision ማለት ነው። ስለዚህ ሪስክ እንዳይገጥመን፣ በበሽታው እንዳንጎዳ ቅድመ ጥንቃቄ እንድናደርግ አዌርነስ እንዲሰጠን የሚያደርጉ ነገሮች ናቸው ማለት ነው። እነዚህ ላይ ስኩል ክለብ ወይም ኮሚኒቲ ቤዝድ የሆኑ አክቲቪቲዎችን ስንሰራ ማለት ነው። ስለዚህ የዛሬው ክላስ ይህን ይመስላል። አጠቃላይ ዩኒቱን ደግሞ ሰመራይዝ ስናደርገው ፕራይመሪ ሴክሹዋል ካራክተሪስቲክስ የሚባለው ነገር are features that can be seen soon after birth። ያ ማለት ከተወለድን በኋላ ያለው ነገር ወይም ልክ ስንወለድ ጀምሮ የነበረ ማለት ነው። ፕራይመሪ ሴክሹዋል ካራክተሪስቲክስ ለምሳሌ ሴትን ሴት ብለን ልንለይበት የምንችለው ወይም ወንድን ወንድ ብለን ልንለይበት የምንችለው በፕራይመሪ ሴክሹዋል ካራክተሪስቲክስ ነው። ለምሳሌ የሴት የመራቢያ አካል ካለ ሴት ናት እንላለን። የወንድ የመራቢያ አካል ካለ ወንድ ነው እንላለን ማለት ነው። ኦኬ፣ አሁን ለምሳሌ ልክ እንደተወለደ ሴትዮን ወንዱን ጾታውን ለመለየት ምኑን ነው የምናውቅ? መጀመሪያ ብልቱን ነው የምናይ። ከዛ ውጭ ምንም መለያ መስፈርት የለም። ጡት የለም፣ ዳሌ የለም፣ ምንም ነገር የለም፣ ፂም የለም ወዘተረፈ። ስለዚህ
primary sexual characteristics የሚባለው ልክ እንደተወለድን ያለው ባህሪ ነው። primary sexual characteristics in male includes the presence of penis, scrotum and test እነዚህ ናቸው primary ለወንድ ልጅ። ኦኬ አስኬት የምንለው ወይም ስኮረተም የምንለው ወይም ቴስት የምንለው ነገር primary sexual characteristics in male ማለት ነው። Primary sexual characteristics in female includes reproductive organs like vagina, uterus, fallopian tube and ovary እነዚህ ነገሮች ሲወለዱ ሴቶች ላይ ያሉ ናቸው። ኦኬ ለምሳሌ ቫጂና የምንለው ወይም ማህፀን የምንለው ወይም ቦዬን ቁልጤ ወይም ጉብሪት የምንለው ነገር ሴቶች ሲወለዱም አላቸው ማለት ነው። Secondary sexual characteristics are features that appear during puberty age and make males and females more distinct አሁን ሰከንዳሪ የሚባለው ግን ሴትና ወንድን በውል የምንለይበት ወይም ቁልጭ ብሎ የሚለይበት ካራክተሪስቲክስ ነው። ያ ማለት ከሆነ እድሜ በኋላ ፑበርቲ ላይ ከደረስን ወይም ጉርምስና ላይ ወይም ኮረዳነት ላይ ከደረስን በኋላ የሚታይ ካራክተሪስቲክስ which is called secondary sexual characteristics እንለዋለን ማለት ነው። Secondary sexual characteristics in male includes deepening of voice, appearance of pubic hair and beard የሚል ነገር አለ። እንዲሁም production of sperm cell አሁን የስፐርም ሴል ወይም ነባዘር ማምረት፣ ድምጽ መጎርነን ኦኬ በሪፕሮዳክቲቭ ኦርጋን አካባቢዎች ላይ ምን መብቀል ፀጉር መብቀል እነዚህ ሰከንዳሪ ሴክሹዋል ካራክተሪስቲክስ ኦፍ ምንድናቸው ሜል ናቸው። የሴቶችን ደግሞ ስናይ የሴቶች ምን አለ ኢንላርጅመንት ኦፍ ብረስት ወይም የጡት ማደግ ይመጣል። አፒራንስ ኦፍ ፐብሊክ ሄር ፐብሊክ ሄር ማለት እንግዲህ በአርምቢት ወይም ቨጀን አካባቢ ላይ የሚበቅል ፀጉር ማለት ነው። ዋይደኒንግ ኦፍ ሂፕ ወይም የዳሌ መስፋት አለ። አፒራንስ ኦፍ ማንስትሪያል ሳይክል የወር አበባ ማየት ትጀምራለች፣ እንቁላል ማምረት ትጀምራለች። ይህ ሰከንዳሪ ሴክሹዋል ካራክተርስ ኢን ፊሜል ማለት ነው። The male reproductive system consists of testes or male gonads that produce sperm and cell hormones. አሁን ሜል ሪፕሮዳክቲቭ ሲስተም ላይ ምንድነው የተያዘው? ቴስት ነው ያለው። ይህ ቴስት ወይም ሜል ጎናድ ምንድነው ፕሮዲዩስ የሚያደርገው? ስፐርም እና ሴክስ ሆርሞኖችን ፕሮዲዩስ ያደርጋል። ለምሳሌ ሴክስ ሆርሞን ከሚባለው ኮፐር ሆርሞን የሚባላል፣ ፕሮስቴትስ ሆርሞን የሚባሉ ሆርሞኖች አሉ። እነሱን ሆርሞኖች እንዲያመነጭ ያደርጋል ማለት ነው ቴስትስ። ስኮረተም is sac like structure to enclose the test ቴስትን ኢንክሎዝ የሚያደርግ ወይም ሸፍኖ የሚይዝ እና ቴምፕሬቸሩን ኮምፎርት እንዲሆን የሚያደርግ የወንድ ሪፕሮዳክቲቭ ኦርጋን which is called scrotum ይባላል። ኤፒደማያሲስ ማለት ደግሞ are tubes or tubules on testes to store sperm cell ስፐርም ሴል እንግዲህ ወንዶች ላይ ስቶር ይደረጋል ወይም ይጠራቀምና ይቀመጣል። ከዛ ዱሪንግ ሴክስ ነው ከዛ የሚወጣው። ኦኬ በኢጃኩሌሽን ጊዜ ከዛ ይረጫል። ስለዚህ ስቶር ለማድረግ የሚጠቅመው ቦታ ምን ይባላል? ኤፒደርሚስ ይባላል ማለት ነው። ኤፒደርሚስ። ሌላኛው ደግሞ vas deferens is a long tube to transport semen during ejaculation. ቲዩብ ነው ስፐርምን ትራንስፖርት ለማድረግ ወይም ሰመንን ትራንስፖርት ለማድረግ የሚያገለግል ከየት ወደ የት? ከኤፒደርሚስ ወደ ሴቷ እንዲያልፍ ወይም ወደ ውጭ እንዲወጣ የሚያደርግ ቲዩብ ነው ማለት ነው። vas deferens የምንለው ማለት ነው። Urethra is a tube in the penis to discharge semen or urine. ዩሬትራ የሚባለው ደግሞ የሽንት ቱቦ የምንለው ነው። ሽንትንና ስፐርም ሴል ወይም ሴመንን ትራንስፖርት የሚያደርግልን ቲዩብ ነው ማለት ነው። እንግዲህ ሴመን ፍሉድንና ስፐርም ሴልን ሁለቱን የያዘ ፈሳሽ እንደሆነም ልናውቅ ይገባል ማለት ነው። ፊሜል ሪፕሮዳክቲቭ ሲስተም ኢንክሉድስ ኦቫሪ ኦር ፊሜል ጎናድ ይባላል that produce egg cell and sex hormones። አሁን ኤግ ሴልን እና ሴክስ ሆርሞን ነው የሚያመነጨው። ሴክስ ሆርሞን ለምሳሌ ማን የሚባል ሴክስ ሆርሞን አለን? ኦስትሮጅን እና ፕሮጀስትሮን የሚባል ሆርሞን አለን። ኦስትሮጅን እና ፕሮጀስትሮን የሚባሉ ሆርሞኖች እንግዲህ during ovulation ወይም በውጻት ጊዜ ማህፀን እንዲዳብር የሚያደርግ ሆርሞን ነው ኦስትሮጅን እና ፕሮጀስትሮን። ኦኬ እነዚህ ሆርሞኖች ደግሞ በእርግዝና ወቅት
ኦልሞስት እርግዝናው ከተፈጠረ ከ3 ወር እስከ 4 ወር ባለው እርግዝና ውስጥ ይመረታሉ። ለምንድን ነው የሚያገለግሉት? ዳብል ፕሬግናንሲ እንዳይኖር ወይም ሁለተኛ ፕሬግናንሲ እንቁላል በመመረት ልክ እርጉዝ እንደሆነች ወሲብ ብትፈጽም ሌላኛ ተደራቢ እርግዝና እንዳይፈጠር የሚያደርግ ሆርሞን በማን ይመረታል ማለት ነው? በፊሜል ጎናድስ ወይም በኦቫሪ አማካኝነት ይፈጠራል። fallopian tube or oviducts are tubes that passes egg cells through for fertilization። እንግዲህ fallopian tube ማለት ቲዩብ ነው፣ ኤግ ፓስ የሚያደርግበት ነው። እንዲሁም it's a place where fertilization occur። fertilization የሚከሰተው የት ነው? fallopian tube not uterus። ዩተረስ ውስጥ አይደለም፣ fallopian tube ውስጥ ነው fertilization የሚከሰተው። ዩተረስ ወይም ማህፀን እንግዲህ ለእርግዝና ነው የሚያገለግለው ወይም ኤምብሪዮ የሚያድግበት ቦታ ነው። Uterus or womb is a wide muscular tube to implant and develop the fertilized egg. It is for pregnancy ይለናል። ወይም pregnancy እርግዝና የሚከሰትበት ቦታ which is called womb ወይም uterus ወይም ማህፀን እንለዋለን ማለት ነው። cervix ወይም አንገተ ማህፀን የምንለው is an opening at the lower sides of the uterus። ኦኬ ዩተረስ ላይ ምን አለ ማለት ነው? ኦፕኒንግ አለ። የሚከፈተው መቼ ነው? በማንስትሪያል ሳይክል ጊዜ ይከፈታል። በሴክስ ጊዜ የወንዱን ዘር ለማሳለፍ ይከፈታል። ኦኬ ደግሞ አንድ ነገር ያላልኳችሁ ከዚህ በፊት ምን የሚባል ነገር አለ መሰላችሁ? ሃይመን የምትባል ኤቲን ስኪን አለች ሴቷ ቫጂናዋ ላይ ማለት ነው። ሃይመን is a symbol of virginity ወይም ክብረ ንጽህና ወይም ክብረ ድንግልና የሚባል የድንግልና መገለጫ ሃይመን የምትባል ስስ ቆዳ አለች ማለት ነው። ያቺ ቆዳ ካለች ልጅቷ ምን ትባላለች? she is a virgin ወይም ድንግል ነች ትባላለች። ያቺ ቆዳ ከሌለች ግን ወይም ያቺ ስስ ላየር ከሌለች she is not a virgin እንላታለን። በአጠቃላይ ማን ትባላለች? ሃይመን እንላታለን ማለት ነው። the menstrual cycle is a regular and normal cycle in a woman's reproductive system involving ovulation and menstruation። menstrual cycle እንግዲህ ሬጉላር የሆነና ኖርማል የሆነ ሬጉላር ማለት በየጊዜው የሚከሰት ፔሪዲካል የሆነ ማለት ነው። ኦኬ ስለዚህ እነዚህ ነገሮች ይይዛል። ምን ኢንቮልቭ ያደርጋል? ኦቭሌሽን እና ማንስትሬሽን የውጻተን እና የወር አበባ ፍሰትን ይይዛል ማለት ነው። ኦቭሌሽን is the movement of an egg cell from the ovary to the oviduct። oviduct ማለት ባጭሩ fallopian tube ማለት ነው። Menstruation is the removal of unfertilized dead egg with blood through the vagina። ኦኬ አሁን ፈርታይል ያልሆነች ወይም የወንድ ዘር ያላገኘች እንቁላል ወይም የሞተች እንቁላል ማለት ነው ከብዙ ደም ጋር የምትወጣበት ሂደት ነው menstruation የምንለው ማለት ነው። Menstruation occur when the blood vessel on the uterine will break due to the low progesterone። አሁን menstruation የሚከሰተው መቼ ነው ብለናል? ልክ እንቁላሏ የሴቷ እንቁላል የወንድ ዘር እንዳጣች ኦቫሪ ምን ያደርጋል? ፕሮጀስትሮን መመረቱን ስቶፕ ያደርጋል። ፕሮጀስትሮን መመረቱ ስቶፕ ካደረገ የማህፀን ግድግዳ ይፈርሳል። ኦኬ ማህፀን ግድግዳ እንግዲህ ስፖንጅ የሆነ ልክ ለእርግዝና ለህፃኑ ለጽንሱ ምቹ በሚሆን ሁኔታ ነው ተዘጋጅቶ ሲጠብቅ የነበረ። ነገር ግን ማይሆን እንደሆነ ካወቀ በኋላ ይፈርሳል፣ ይወጣል ማለት ነው። ovulation occurs halfway between two menstruation and vice versa ይላል። ኦቭሌሽን እንግዲህ በሁለት ማንስትሬሽን ሳይክሎች መካከል ነው የሚፈጠረው። ማንስትሬሽን ኖርማሊ ኦከር unless there is a pregnancy or menopause። ማንስትሬሽን የማይከሰትባቸው ሁለት ነገሮች ምን ናቸው ከተባሉ ፕሬግናንሲ እና ሜኖፓውዝ ነው። በእርግዝና ወቅት ማንስትሬሽን የለም። በርጣት ውስጥ ወቅት ማንስትሬሽን የለም። እርጣት መቼ ይከሰታል ወይም ሜኖፓውዝ? ከ45 እስከ 50 ዓመት። አንድ ሴት 45 ዓመት ወይም ከ45 እስከ 50 ዓመት ተሞላት ከዛ በኋላ ማንስትሬሽን አታይም። እንቁላል ማምረት ታቆማለች፣ ስቶፕ ታደርጋለች። ከዛ በኋላ መውለድ አትችልም ማለት ነው። የወንድ ግን እንደዛ ብሎ ነገር የለም። ወንድ ኦልዌይስ መውለድ ይችላል፣ እስከ ሞተ ድረስ መውለድ ይችላል። ያ ማለት ሁሌም ስፐርም ሴል ማምረት ይችላል ወንድ ልጅ ማለት ነው።
So fertilization is the union of sperm and egg cells nuclei to form zygote ለመፍጠር የሚደረግ process which is called fertilization. Fertilization normally occur in the fallopian tube when there is a sexual intercourse within a few days of ovulation. ኦኬ ኦቭሌሽን በተካሄደ በትንሽ ጊዜያት ውስጥ ፈርቲላይዜሽን ፋሎፒያን ቱብ ውስጥ ይከሰታል። ምን ተደረገ? ሴክሹዋል ኢንተርኮርስ ካለ ማለት ነው። በርዝ ኮንትሮል ሜተድ የምንላቸው ደግሞ ወይም ኮንትራሴፕቲቭ ሜተድ ይባላሉ። አር ዌይስ ኦፍ ፕሪቨንቲንግ ፈርቲላይዜሽን ወይም ፕሬግናንሲን የሚከላከሉ ነገሮች ስኮልድ በርዝ ኮንትሮል ሜተድ ወይም ኮንትራሴፕቲቭ ሜተድ ይባላሉ። በርዝ ኮንትሮል ሜተድስ አር አቺቭድ ባይ ናቹራል ኦር አርቲፊሻል ዌይ። The natural one are coitus interrupt and rhythm method. አሁን ይሄ ምንድነው? ናቹራሊ በዘን የምንከላከልበት ሜቶዶች አሉ። ያ ማለት የወር አበባ ሳይክልን ወይም ማንስትሪያል ሳይክልን በመከተል ውጻት በማይካሄድበት ሰዓት ወይም ኦቭሌሽን በሌለበት ሰዓት ሴክሹዋል ኢንተርኮርስ ቢደረግ ፕሬግናንሲ ወይም አንዋንትድ የሆነ ፕሬግናንሲ አይፈጠርም ማለት ነው። ሁለተኛው አርቲፊሻል የምንለው ደግሞ ምንም በመጠቀም ነው ይላል። can be the physical barrier ለምሳሌ ኮንዶም ሊሆን ይችላል፣ ዲያፍራም ሊሆን ይችላል፣ IUD የሚባል ሊሆን ይችላል፣ ስቴራላይዜሽን ወይም ማምከን የሚባል ነገር አለ። እሱም ሊሆን ይችላል። እሱ አርቲፊሻል ነው። ኦኬ ማን ሜድ የሆነ ሰዎች የወሊድ መቆጣጠሪያን አምርተው እንዲጠቀሙ በማድረግ እርግዝና መከላከል which is called artificial way of በርዝ ኮንትሮሊንግ ሜተድ እንለዋለን ማለት ነው። ዘ ኬሚካል ባሪየር የሚባሉ ደግሞ ምን ይባላሉ? ፒልስ አለ፣ ፎም አለ፣ ኦኬ ኖር ፕላንት የሚባል ነገር አለ፣ የሚዋጡ ነገሮች አሉ፣ ታብሌቶች ምናምን ኬሚካል ባሪየር ናቸው። እነዚህ ኬሚካል ባሪየር አሁን ፊዚካል ባሪየር እና ኬሚካል ባሪየር። ፊዚካል ባሪየር አሁን ልዩነቱ በሴቷና በወንዷ የመራቢያ አካል መካከል ግንኙነት እንዳይኖር ማድረግ። ለምሳሌ ኮንደምን ብትወስዱ፣ ዲያፍራምን ብትወስዱ ግንኙነት እንዳይኖር ማድረግ። ኬሚካል ባሪየር ግን የወንድና የሴቷ እንትን ሊገናኝ ይችላል። ግን ምንድነው የሚያደርገው? አንደኛ ሴቷ እንቁላል እንዳታመርት ሊያደርግ ይችላል። ኦኬ በአፍ የሚወሰድ አለ። ሆርሞን እንዳይመረት ያደርጋል። ሆርሞን እንዳይመረት፣ እንቁላል እንዳይመረት ማድረግ that is called chemical barrier እንለዋለን ማለት ነው። Birth control methods are needed for family planning to limit the number of children within a family. ወይም ለቤተሰብ ምጣኔ ነው የምንጠቀመው የወሊድ መቆጣጠሪያ የምንለው ማለት ነው። Individuals living in a country and the world practicing birth control method is essential to avoid the problem of food, shelter, resource to the ever increasing human population. አሁን የቤተሰብ ምጣኔ አስፈላጊነቱ ምንድነው? የምግብ እጥረት እንዳይኖር፣ የመጠለያ ችግር ሊኖር ይችላል። ኦኬ የተለያዩ ሪሶርሶችም የሀብት እጥረት ሊከሰት ይችላል ማለት ነው። ለምሳሌ አንድ ሰው የወሊድ መቆጣጠሪያ ሳይጠቀም በትዳር ውስጥ የሚኖር ከሆነ እስከ 15 እስከ 17 ልጅ ሊወልድ ይችላል። ያን ያክል ልጅ እንግዲህ እንዴት ነው አንድ ቤተሰብ ሊመራ የሚችል ሊያስተዳድረውስ የሚችል? so it is difficult. due to that reason የቤተሰብ ምጣኔ ወይም ፋሚሊ ፕላኒንግ ያስፈልጋል። ያ ደግሞ በርዝ ኮንትሮል ሜተድን በመጠቀም ማለት ነው። reproductive health is a condition by which people have responsible, satisfying and safe life, capability of reproduce, freedom to decide and how often to reproduce. አሁን ከውልደት ጋር የተገናኘ ጤናውን ለምን ነው የሚያገለግለው? ኃላፊነታችንን እንድንወስድ፣ በህይወታችን የተሳካ ህይወት እንድንኖር፣ ስለ ውልደት ነፃ ሆነን እንድንዋራ፣ ውሳኔ የመወሰን አቅም እንዲኖረን። ስለዚህ ምን ያስፈልጋል? reproductive health ያስፈልጋል ማለት ነው። reproductive health of a woman can be affected by harmful traditional practices. እነዚህ ጎጂ ኋላ ቀር ባህሎች የሚባሉት ለምሳሌ ፊሜል ጀንታል ሙቲሌሽን ወይም የሴት ልጅ ግርዛት፣ STI ወይም sexual transmitted infection, early marriage, illegal የሆነ abortion and rape. ኦኬ እነዚህ ሴቶችን በብዛት reproductive healthቸውን ሊያጠቃ የሚችሉ ነገሮች ናቸው። This harmful practice can be prevented by educating people and creating awareness about the impact of the factor and develop a skill against these practices. እነዚህ ነገሮች ማስወገድ የምንችል እንግዲህ በማስተማር ኦኬ በማስተማር
እውቅና በመስጠት ነው ሊሆን የሚችለው። ሌላው ደግሞ HIV AIDS is widely distributed all over the world. HIV AIDS show a high prevalence in the developing world, especially in sub-Saharan Africa, including our country Ethiopia, which is about 67% of the people in sub-Saharan Africa is affected by HIV AIDS, or people are living with HIV AIDS ብለን አይተናል ማለት ነው። And HIV AIDS affects the livelihood of a person, victim family in the country. Okay, as a part of the community, everyone is expected to cure and support people living with HIV AIDS to reduce the impact of HIV AIDS. Okay, አሁን እንደ አንድ የማህበረሰቡ አባል HIV AIDS ጋር የሚኖሩ ሰዎችን መንከባከብ፣ ጥንቃቄ ማድረግ፣ ሳፖርት ማድረግ ያስፈልጋል ማለት ነው። ይሄ ደግሞ የበሽታውን ስርጭት በከፍተኛ ሁኔታ እንዲቀንስ ያደርግልናል ማለት ነው። ሌላው ደግሞ ላይፍ ስኪል የሚባል ነገር አለ። are essential to prevent HIV AIDS and also solve the problems in a real life situation. ላይፍ ስኪል ማለት እንግዲህ ልክ ሰዎች ዲሲሽን እንዲሰጡ ወይም ውሳኔ እንዲወስኑ ሴፍ የሆነ ኮንዲሽን እንዲፈጠር የሚያደርግ ስኪል ነው ማለት ነው። ሶ የዛሬው ክላስ እንግዲህ ይህንን ይመስላል። በአጠቃላይ ዩኒቱ ይህን ይመስላል ማለት ነው። እስካሁን ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። አንዳንድ የምጨምራቸው ነገር ካሉ ኮመንት ላይ አስተያየታችሁን ብታስቀምጡልኝ ይደርሰኛል ማለት ነው። ለዚህ ቻናል አዲስ ከሆናችሁ ደግሞ ላይክ፣ ሰብስክራይብ በማድረግና በየጊዜው የምለቅላችሁ ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደወል ምልክቷን በመጫን ቤተሰብ እንዲሆኑ በአክብሮት ጋብዛለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም።